አትሌት ለሜቻ ግርማ ትላንት ምሽት ባጋጠመው ከባድ ጉዳት ምክንያት የሲቲ ስካን እና የኤምአርአይ ምርመራ ተደርጎለት ምንም ጉዳት እንዳልተገኘበት አሁንም ላይ በመልካም ጤና ላይ እንደሚገኝ ተገልጿል። የምትሰሙት ይሆናል። ቻይና የኢትዮጵያን የኒኩለር ቴክኖሎጂ የማልማት ጥረት እንደምትደግፈው ተናግራለች። ቃል በቃልም እደግፈዋለሁኝ ማለቷ ተሰምቷል። ወደ ፍርድ ቤት ደግሞ የፌዴራል ፍርድ ቤቶች ከትላንት ጀምሮ በከፊል ዝግ ሆነው እንደሚውሉ፣ ዳኞችም ለተከታታይ 2 ወራት እንዲያርፉ መደረጉ ተነግሯል። እዚሁ በፍርድ ቤት ውሎ ደግሞ ትላንት አቶ ታዬ ደንደአ ከቀረበባቸው 2 ክሶች ችሎቱ ነፃ ናቸው ብሎ እንደለቀቃቸው ይታወሳል። ዛሬ ደግሞ አነጋጋሪ የሆነውንና ያልተለመደውን ነገር ተሰምቷል። አቶ ታዬ ደንደአ ጠቅላይ ሚኒስትር ዶክተር አብይ አህመድንና ሬድዋን ሁሴን ችሎት ፊት ይቅረቡልኝ ሲሉ ከሰዋቸዋል። ለመሆኑ ለምን ብለን ፈትሸናል፣ ሰፊ ሽፋንም ሰጥተነዋል፣ የምታደምጡትም ይሆናል። በሌላ በኩል ኢትዮጵያ የሰለጠነ የሰው ኃይል በሐምሌ ወር ወደ አውሮፓ ሀገራት መላክ መጀመሯ ተነግሯል። ይህንንም ያሉት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። እነዚህንና ሌሎች የተመራረጡ ዜናዎችን አብራችሁን ከቆያችሁ የምታደምጧቸው ይሆናል። ይህ የምታደምጡት ዜና ዴይሊ የተሰኘ የዩቲዩብ ቻናል ነው። ከሁሉ በፊት ፈጣን፣ አጫጭር፣ ትኩስ ዜናዎች እንዲደርሶትና ለቻናሉም ምናልባት አዲስ ከሆኑ ሰብስክራይብ በማድረግ የቻናሉን ቤተሰቦች ይቀላቀሉ። ላይክ እና ሼርም በማድረግ ቻናላችንን ይደግፉ። አትሌት ለሜቻ ግርማ የ3000 ሜትር መሰናክል ሪከርድ ባለቤቱ ለሜቻ ግርማ ትላንት ምሽት በውድድሩ ወቅት ሲዘል ባጋጠመው ጉዳት ምክንያት በፍጥነት ወደ ሆስፒታል እንደተወሰደና አሁን በመልካም ጤና ላይ እንደሚገኝ ተገልጿል። አትሌት ለሜቻ ግርማ ትላንት ምሽት ባጋጠመው ከባድ ጉዳት ምክንያት ራሱን ስቶ ወደ ሆስፒታል የተወሰደ ሲሆን በአሁኑ ወቅት ሙሉ በሙሉ የነቃ ሲሆን በተደረገለት የሲቲ ስካንና የኤምአርአይ ምርመራ ምንም አይነት ጉዳት እንዳልተገኘበት ኦሎምፒክ ኮሚቴው አስታውቋል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። ኢትዮጵያ የኒኩለር ቴክኖሎጂን ለማልማት የጀመረችውን ጥረት እደግፋለሁ አለች ቻይና። ኢትዮጵያ ከሰው ኃይል ልማት በመጀመር የኒኩለር ቴክኖሎጂን ለማልማት የጀመረችውን ጥረት እንደሚደግፍ የቻይና የኒኩለር ኃይል ባለስልጣን አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በቤጂንግ የሚገኘውን የኒኩለር ምርምር እና ሪአክተር ማዕከል እንዲሁም የቻይና የኒኩለር ኃይል ባለስልጣንን ጎብኝተዋል። ዘገባውን አዲስ ሪፖርተር አጠናክሮታል። የኢትዮጵያ ብሔራዊ ባንክ የልዩ የውጭ ምንዛሬ ጨረታን በአማካኝ ዋጋ በዶላር 107.9 ሳንቲም ብር መሆኑን አስታወቀ። የኢትዮጵያ ብሔራዊ ባንክ ዛሬ ነሐሴ 1 ቀን 2016 ዓ.ም የተካሄደውን የልዩ የውጭ ምንዛሬ ጨረታ ውጤት ይፋ አድርጓል። 27 ባንኮች ተሳትፎበታል በተባለው በዚህ ልዩ ጨረታ አሸናፊ የሆኑት ተጫራቾች አማካኝ ዋጋ በ1 ዶላር 107.9 ሳንቲም ብር እንደሆነ ብሔራዊ ባንክ ገልጿል። ይህም ዛሬ ከነሐሴ 2 2016 ዓ.ም ምረት ጀምሮ በውጪ ምንዛሬ ተመን ላይ ተግባራዊ ይደረጋል። የብሔራዊ ባንክ ገዢ ማሞ ምህረቱ ውጤቱን ተከትሎ እንደተናገሩት ተግባራዊ የተደረገውን በባንክ ምንዛሪ ዋጋና በትይዩ የገበያ ዋጋ መካከል ያለው ልዩነትና እንዲሁም የምንዛሬ ተመን መረጋጋት ትርጉም ያለው እድገት ሆኖ በማየታችን ደስተኞች ነን ብለዋል። የውጪ ምንዛሬ ግብይት አብዛኛውን እንቅስቃሴ ወደ ባንክ ስርዓት እንዲሸጋገር የሚያደርግ ሲሆን በዚህም የውጪ ምንዛሬ የሚያመጡ ተላኪዎች እንዲሁም ብዙ ኩባንያዎችና የውጪ ምንዛሬ ለሚፈልጉ ስራ ፈጣሪዎች አስተዋጽኦ ከፍተኛ መሆኑ ተመላክቷል። የኢትዮጵያ ብሔራዊ ባንክ ልዩ የውጪ ምንዛሬ ጨረታውን ከዛሬ ጀምሮ ሊያካሄድ መሆኑን መግለጹ የሚታወስ ሲሆን በዚህም ፍላጎቱ ያላቸው ባንኮች በጨረታው መሳተፍ እንደሚችሉ አስታውቆ ነበር። ዘገባውን አዲስ ሪፖርተር አጠናክሮታል። በትላንትናው ዘገባችን አቶ ታዬ ደንደአ ከሁለት ክሶች ነጻ ተብለው መለቀቃቸውን ዘግበን ነበር። ዛሬ ደግሞ በሁለት ክሶች ነጻ የተባሉት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ይቅረቡልኝ ብለዋል።
ከቀረቡባቸው 3 የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞው የሰላም ሚኒስትር ዲኤታ አቶ ታዬ ደንደአ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ሚኒስትር ዲኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት 2 ክሶች ከፍቶባቸው ነበር። ከዚህ በተጨማሪ ሕገ ወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ 3ኛ ክስ ነበር። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃል ሰጥተው ነበር። የቀድሞ የሰላም ሚኒስትር ዲኤታ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን፣ እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውለው አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን፣ እንዲሁም መልእክቶቹ የህዝብ ሞራል እና የግለሰቦች መብትን የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህም መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዥ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ይጠየቁ። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬው የፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉ ጠይቀዋል። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው 3 ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸው እንዲጠብቅላቸው ጠይቀዋል። ይሁን እንጂ አቶ ታዬ እንዲከላከሉ የታዘቡበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱም ከሰዓታት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን የተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል። መረጃውን ቢቢሲ አማርኛ አጠናክሮታል። የፌዴራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ ሆነዋል። የፌዴራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ለሁለት ወር በከፊል ዝግ ሆነው ይቆያሉ። የበጀት ዓመቱ መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነት ከግምት ውስጥ በማስገባት ዳኞች ለተከታታይ 2 ወራት ማለትም ከነሐሴ 1 ቀን 2016 ዓ.ም ጀምሮ እስከ መስከረም 30 ቀን 2017 ዓ.ም ድረስ እንዲያርፉ በአዋጅ ቁጥር 1234 ህዝባር 2013 አንቀጽ 38 በመደንገጉ ነው ፍርድ ቤቶች በከፊል ዝግ የሆኑት። ሆኖም ፍርድ ቤቶቹ በከፊል ዝግ በሆኑባቸው ጊዜያቶች በተረኛ ችሎቶች ለአስቸኳይ ጉዳዮች ከነሐሴ 1 ቀን 2016 ዓ.ም ጀምሮ እስከ መስከረም 30 ቀን 2017 ዓ.ም የዳኝነት አገልግሎት መስጠት የሚቀጥል ይሆናል። እነዚህ ጉዳዮችም በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ በዜጎች መብትና በአገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች የሚመለከቱ ሲሆን በእነዚህ ተረኛ ችሎት ላይ የሚታዩት ከእግድ፣ መፈቻ፣ ቀለብና ተያያዥነት ያላቸው ጉዳዮች፣ ዋስትና፣ አካል ነጻ መውጣት ጋር የተያያዙ ጉዳዮች እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚወሰኑ መሰል ጉዳዮች ሊያጠቃልል ይችላል። የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰሯቸውን አጣርተው ውሳኔ የመስጠት ስራቸውን ከነሐሴ 1 ቀን 2016 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2016 ዓ.ም ድረስ በመደበኛነት የዳኝነት አገልግሎት መስጠቱ ይቀጥላል።
የመቀሌ ዩኒቨርሲቲ መምህራን ጥያቄያችን ምላሽ ተነፍጓል አሉ። መምህራኑ የሚከፈላቸው ደሞዝና የኑሮ ውድነት ባለመመጣጠኑ ምክንያት አሁንም ችግር ላይ መውደቃቸውን ገልጸዋል። ከጦርነቱ ጋር በተያያዘ ከፍተኛ ችግር ውስጥ ወድቀናል የሚሉት መምህራኖቹ የ17 ወር ደሞዝ እስካሁን እንዳልተከፈላቸውና አሁን ላይ የሚከፈላቸው የወር ደሞዝና የኑሮ ውድነቱ ሊጣጣም አለመቻሉን ተናግረዋል። መምህሮቹ ሁሉም የፌደራል እና የክልል የሥራ ኃላፊዎች አስቸኳይ ምላሽና ድጋፍ በማድረግ ዩኒቨርሲቲው ወደ ቀድሞ የመማር ማስተማር ሥርዓቱ እንዲገባ ቢያደርጉ ሲሉም ጥሪ አቅርበዋል። የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ተካቡ ገብረስላሴ በበኩላቸው ችግሩ ስር መስደዱን አንስተው መንግስትም ይሁን የክልሉ የሚመለከታቸው አካላት አስቸኳይ መፍትሄ እንዲሰጧቸው ጠይቀዋል። ከዚህ ቀደም በኑሮ ውድነቱ ምክንያት መምህራኑ ችግር ላይ መውደቃቸው መዘገቡ ይታወሳል። ዘገባውን አዲስ ሪፖርተር አጠናክሮታል። በሐምሌ ወር የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ ተጀምሯል አሉ ወይዘሮ ሙፈሪያት ካሚል። በሐምሌ ወር የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የሥራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የውጭ ሀገር የሥራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውን ገልጸዋል። በተጠናቀቀው በጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገር ሥራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ ሁሉም የዘርፉ ባለድርሻ አካላት የራሳቸውን ሚና በአግባቡ በመለየትና በማቀድ ወደ ሥራ መግባታቸውንም ነው የጠቆሙት። የሰለጠነና በከፊል የሰለጠነ የሰው ኃይል ቀደም ሲል ከነበረው የመካከለኛ ምስራቅ መዳረሻ በተጨማሪ ወደ አውሮፓ ሀገራት መላክ መጀመሩን በወሩ ከተመዘገቡ ውጤታማ ስራዎች ውስጥ መሆኑን ተመልክተናል ብለዋል ወይዘሮ ሙፈሪያት። አገልግሎት አሰጣጡም ፍትሃዊ፣ ፈጣንና ቀልጣፋ እንዲሁም በአጠቃላይ ስምሪቱ የዜጎችን መብትንና ደህንነት ያስጠበቀ እንዲሆን በማድረግ በሐምሌ ወር 26,195 ዜጎችን አሰልጥኖ ለስራ ማሰማራት መቻሉን ነው የገለጹት። በተጨማሪ የተጀመሩ ስራዎችን በማጠናከር በባለድርሻ አካላት መካከል ያለውን ቅንጅታዊ ስራ ወደ ላቀ ደረጃ ማሸጋገርና ዓለም አቀፍ የስራ ገበያውን የሚመጣውን እድል በአግባቡ ለመጠቀም የማሰልጠኛ ተቋሞችን በአግባቡ አደራጅቶ ጥራት ያለው ስልጠና እንዲሰጡ ማድረግ እንደሚገባ መግባባት ላይ መደረሱንም ጠቁመዋል። አክለውም የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ አምባሳደር ግርማ ብሩ ስራውን በቅርበት በመከታተልና በመደገፍ በዘርፉ እያበረከቱ ላለው አስተዋጽኦ እንዲሁ እንዲሁም ሚናን እየተወጡ ለሚገኙ አስፈጻሚና ባለድርሻ አካላትን አመስግነዋል። ዘገባውን ከፋና ገጽ ላይ አግኝተነዋል።